ተቋማቱን እንዲሳተፉ ከቅድመ ሁኔታ ተመቻችቶ ነበረው። አጠቃላይ የመንግስት ተቋማቶችን የመንግስት ሰራተኞች ባለፉት ዛሬው ላይ የምንሳቸው አንድ የቀረብ ቤት አንድ የግለሰብ አቅመ ደካማ ሙሉውን እንጨትና ማገርን ሙሉውን ወጪ ሸፍኑ በጀትን በተመለከተ በህብረተሰቡ በተለያዩ ናጥቦች እንዲህ አይነት የሙያ ድጋፉ በራሱ ህብረተሰቡ ነፃን አገዘ ያለ ከዚ ውጭ ያለ የማገር የግርግዳ የሚሆነው በርካታ ወጪ ተደርጎ በቀበሌና በመሪ መዘጋጃ ቤቱ ማገር ከንች እንዲህ ያሉትን ማቴሪያሎች መዘጋጃ ቤቱ ግርግዳን ጠብሮ በመሸፈን ነው ዛሬ ላይ የምንጠግን። አንደኛው ግን አቅመ ደካማ አቅም የሌላቸው የቀበሌ ቦታ ጠግን ማለት በአዲስ ቆርቆሮ አልብሰን ያንን ለማስረከብ የታሰበ ነው። ቆርቆሮውም በቴክኒክና ሙያ እገዛ አማካኝነት አዲስ ቆርቆሮ ሽፋን ተቋማትን በርካታ ረድተዋል። ከዚህ አኳያ ያው ጥቅል ሲታይ የወረዳ አስተዳደር ምክር ቤቱም ድጋፍ ያለበት ነው። በጀቱ ከዚያ ጋር ተያያዘ እንደሆነ ታሳቢ ተደርጎ በዛሬው ዕለት ሁለቱም ቤቶች ነው የሚጠገኑ። ለቀጣይ የሚጠገኑ ግን ሁለት የአቅም ደካማዎችም የተለዩ ቀላል ውጭ ጠይቀው በቀላል ሊጠገኑ የሚችሉ የሁለት ቤቶች እንደሚጠገኑ ነው። የሚጠገኗ ዛሬ በዋናነት እናት ገሰሰ የምትባል አቅም ደካማ እሷ ነው። ወጪ እንጨቱ ሁሉ ነገር ተደርጎ የሚጠገንላት በቀበሌ ደረጃ ያለው ቦታ በደካማ የተለያለ በሴቶችና ህጻናት አማካኝነት ለይቶ ይሰጡናሉ። ልዩ ሳዳ የበላት ህጻናቶችም ሆኑ በወረዳው የመንግስት ሰራተኛም ሆነ ማህበረሰብ የተወጣጣነት ነው ደካማለች ለእሷ ለማስተላለፍ የተፈለገ ስለሆነ አጠቃላይ የቀበሌ ሴት አመራሮች የወንድ አመራሮችን ጥቅል ዙሮን የፍተሻ ስራ ተሰርቷል። የልየታ ስራ ከተሰራ በኋላ ትኛው ይብሳል በሚል የመለየት ስራ እየሰራ ነው። ዛሬ ላይ የሚያቀርባሉ። በዋናነት ግን ይቺ ሴትዮዋን በተለይና ትገሰሰ የምትባለው ለቃ ሌላ ቤት የነበረች ናት። ይጫናቱ ነው። እርግጥ የሚታገዙ የሚደገፉ እንዳሉ ግልጽ ነው። ግን ከአለው ብሶት አኳያ ግን ከአመራሩ ጥቅል አመራሩ የከተማ ነዋሪ ጋር ከሳምንት በፊት የተለየ ቃላዊ መልእክት ማስተላለፍ በዛሬ ሁለት የመንግስት ሰራተኛ በዋናነት ወጦ የተዘጉ ዲሽቦዮችን የቆሸሹ ቦታዎችን በማጥዳት ኃይለኛ ትብብር ሲያደርግ ነው የነበረ። ቀጣይም ቢሆን እነዚህ ያልታዩ አቅመ ደካማዎችን የኪሳችን ሚሆን እያወጣጣ ነው ማስለእነዚህ ደካሞች የሚራስላቸው እናግዛቸው የሚል የሁላችንም ድርሻ እንዲሆን ነው ማስለ ዛሬ እየተደረገ ያለው አድራጎት ስራ እንግዲህ ማህበረሰቡን እንደምታዩት ነው። ማህበረሰቡ አረጋውያን ቤት ጥገና ወይም ደግሞ በከተማችን ውስጥ የሚሰሩ ስራዎች ሲለፈፍ ወይም ሲነገር እንግዲህ ያለውን ነገር ታያላችሁ። በንቅናቄ ወጡ እየሰራ ያለ ተግባራት በጣም የሚደነቅ ነው እና እኛ በመጀመሪያ እንደ ቀበሌ ከወረዳ ኮር አመራር ጋር በመሆን ለይተን ለጥገና ብለን የያዝናቸው አምስት ቤቶች አሉ። ከአምስቱ ቤቶች መካከል አንድ የቀበሌ ቤትና አንድ የአረጋውያን ቤት ዛሬ ላይ የመንግስት ሰራተኛውም የከተማችን ነዋሪም ነጋዴውም ሴተኛ ዳሪውም በርብርብ ሁለቱም ቤቶች እየጠገነ ይገኛል። አሁን ያለንበት አንደኛው የአረጋውያን ቤት ጥገና ነው። ሌላ ደግሞ በግልባጭ የቀበሌ ቤት ለአረጋውያን ወይም ደግሞ በኑሯቸው ደፈንዳሉ እህቶቻችን እናቶቻችን እንሰጣለን ብለን በቅድ የመምህር አምፖል እዛ ጋር ደግሞ እየጠገነ ይገኛል እና ይህን ቤት ለጥገና ብለን ያሰብነው ለዚህ ብቻ አገልግሎት ከመንግስትም ከምንም ሳንጠብቅ ቀበሌ አመራሩና መዘጋጃ ቤት በጋራ በመሆን ከቀበሌ ወጪ አድርገን ምናልባት አንዳንድ ድጋፍ የሚያደርግልን ሰው ካለ ከማህበረሰቡም 15 ሚል ካለ ለመስማር ለቆርቆሮ ብለን አስበናል። ከሴክተር መስሪያ ቤት ዛሬ ላይ የተጀመሩ እንቅስቃሴዎችና ቢሮ ዘግቶ የአረጋውያን ቤት ጥገና ተብሎ በተያዘው እቅድ መሰረት ዛሬ ላይ ደስ የሚል እንቅስቃሴ ነው ያለ። በዚህ ቢቀጥልና የሚቀሩ ነገሮች አሉ የሚጎዳድሉ። እኛም አሁን መደገም እንፈልጋለን፣ ቀበሌ ላይ መደገም እንፈልጋለን። በተለይ አስተዳደር ምክር ቤቱ የቆርቆሮውን የምስማርን ሌሎችን ነገሮች ያግዘን። ከዚህ በላይ የምንጠግናቸው በርካታ እናቶች አሉ፣ ከዚህ በላይ የምንጠግናቸው በርካታ ቤቶች አሉ፣ የደከሙ ቤቶች አሉ። እኔን ለመጠገን ድጋፍ ካገኘን ካቀርናቸው በላይ በእኛ አቅም እንሰራቸዋለን ካልን በላይ መስራት ስለምንችል ያደምንባላሉ። ግን ቀበሌ ደግሞ 01 ቀበሌ እና ይህ በጎ አድራጎት ስራ በጣም ደስ ይላል። የሙላችን እኛ ይሄን የቀበሌ ስራ የበጎ አድራጎት ስራ የደካማዎችን ቤት ለመስራት ተነሱና ሲሉ ስንባል እኛ የሆነ የቀን ስራ 250 200 ብር ነው። ግን ያን እየተሆነ እኛ በደንብ ደስተኛ ሆነን ነው የምንሰራ። ይህን እየሰራን ያለን
ማቲቱ ልጅ ወንደር ሙታ የሷ ቦታ ነው። አሁን አንድ ፍሬ ልጅ አለቻት። በቃ የሷ ስለዚህ ድረስ አቆየኛለች። ይሄው በበላይ ላይ ፈረሰ። ይሄው ተራዱ የእንዲ አገሩ ነው ዝም የሚተባበር። አይ መበላይ ላይ ምን ይልኝ ወገኝ። እንዴው ምስጋና ማቅረብ ትችያለሽ? እንዴ ተባረከ ብሩክ ነው። በእናንተ ላይ ነው፣ በእናንተ ላይ ነው። እድሜ ስጥልኝ ያሰኑትልኝ።